ማክሮኢኮኖሚክ ሪፎርምስ ኢን ኢትዮጵያ። በኢትዮጵያ የማክሮኢኮኖሚክ ማሻሻያዎች ምን ይመስላሉ? ኢኮኖሚክ ሪፎርም ቢጋን ስራውት አፍሪካ ኢን ደ ሚድ 1990ስ። ከኢኮኖሚ ጋር የተያያዘ ማሻሻያ በአፍሪካ የተጀመረው በ1990ዎቹ መካከል አካባቢ ነው። ቢፎር ዛት ዘ ቱ ዲኬድስ ኦፍ ዶነር ስፖንሰርድ ሪፎርም ኢፈርትስ ቱ አፍሪካ failed to help most sub-Saharan economies to overcome the fiscal and balance of payment deficits. ከዛ በፊት ባለው በሁለት አስርት ዓመታት በተደረገው የድጎማ ማሻሻያ በአፍሪካ አብዛኛው የሰብሳራ ኢኮኖሚን ሊረዳ ሳይችል ቀርቷል። የተደረገው ማሻሻያ ፊስካሉንም ወይንም ከታክስ ጋር ከ government revenue gate as an official signal fiscalunam እንዲሁም ደግሞ የpayment deficit ወይንም ክስረትን ያንን ሳይረዳ ቀርቷል ወይንም help ሳይረግ ቀርቷል ማሻሻያው። during the mid 1990s several civil wars ended and a wave of democratization started. በ1990ዎቹ መሃል አብዛኞቹ የእርስ በርስ ጦርነት ያበቁበት ነው እና የዲሞክራሲያዊ አስተሳሰብ ብቅ ማለት የጀመረበት ጊዜ ነበር። It has been documented that as indicated by socio-economic indicators, Ethiopia appears to be one of the poorest countries in the world. ያው እንደምናቀው ከsocio-economic መረጃዎችም እንደሚያሳዩ ኢትዮጵያ ከዓለማችን ውስጥ ካሉ ድሃ ሀገራት መሃል አንዷ ናት። To reverse this image, a number of economic reforms were taken by different governments. ይሄንን መስል ለመቀየር ብዙ ማሻሻያዎች ተደርጓል በተለያዩ መንግስታት። እና በዚህ ዩኒት የምናየው በኢትዮጵያ ኢኮኖሚ ወይንም ማክሮ ኢኮኖሚ እንደ ሀገር ያለውን ኢኮኖሚ ለማሻሻል የተወሰዱ እርምጃዎችን ነው በተለያዩ መንግስታት። National Development Objectives and Strategies የሀገር እድገት ኦብጀክቲቭዎቹ አላማዎቹ እንዲሁም የተወሰደው ስትራቴጂ ወይንም ያንን ለመተግበር የተከደበት ዘዴ። ሂስቶሪካል ሪቪው ነው የምናየው፣ ታሪካዊ ክለሳ አድርገን ነው የምናየው። ኢትዮጵያ ኢዝ ኦልደስት ኢንዲፔንደንት ካንትሪ ኢን አፍሪካ። ያው በአፍሪካ ኢንዲፔንደንት ነጻ ያልተገዛች ኦልደስት ካንትሪ ናት። And one of the oldest countries in the world. በዓለማችን ካሉ የጥንት ሀገራትም አንዷ ናት፣ ጥንታዊ ሀገር ናት። The ancient monarchy maintained its freedom from colonial rule with the exception of a short-lived Italian occupation effort from 1936 to 1941. ያው ጥንት የነበረው ሞናርኪያዊ አገዛዝ ነበር፣ ንጉሳዊ አገዛዝ ኢትዮጵያ በቅኝ ግዛት እንዳትገዛ አድርጓል። ያው ከ1936 እስከ 41 ባለው ኢጣሊያን መጣ ለመቆጣጠር ሞክራ ነበር። ለአምስት ዓመታት ሙሉ በሙሉ ባትቆጣጠር ከዛ ውጪ ቅኝ አልተገዛችም ኢትዮጵያ። In 1974 a military junta the Derg deposed Emperor Haile Selassie the First who had ruled since 1930. በ1974 የወታደራዊ ስብስብ ወይንም የወታደራዊ ግሩፕ ደርግ የሚባለው አጼ ኃይለ ሥላሴን ገለበጣቸው፣ ከዛ ስልጣን ያዘ ማለት ነው። አጼ ኃይለ ሥላሴ ከ1930 ጀምሮ ነው እስከ 1974 የመሩት። and established a socialist state ከዛ ደርግ ሶሻሊስት የሆነ ሀገር ነው የመሰረተው። torn by bloody coups uprisings widespread drought and massive immigration problems the regime was finally toppled in 1991 by a coalition of rebel forces. ከብዙ ብለዲ ከሆኑ ወይንም ደም አፋሳሽ ከሆኑ የመፈንቅለ መንግስት ሙከራዎች፣ አመጾች፣ ከተሰራጨው ድርቅ እንዲሁም ደግሞ ከሚታዩት የስደት ችግሮች እነዚህ ሁሉ ተደማምረው በመጨረሻ ደርግ በ1991 በተለያዩ የአማጽያን ግሩፖች ወረደ ማለት ነውና
The Ethiopian People's Revolutionary Democratic Front EPRDF እና Rebel Forces ስንል የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር በደርግን ገልብጦ ገባ። A constitution was adopted in 1994. ህገ መንግስቱም ደግሞ በ1994 adopted ተደረገ ተጻፈ። Ethiopia's first multi-party election was held in 1995. የኢትዮጵያ የመጀመሪያ ከአንድ በላይ ፓርቲ ያለው ምርጫ በ1995 ተደረገ። እዚህ ጋር የሚጻፉት በአውሮፓውያን አቆጣጠር ነው ዓመተ ምሕረቶቹ። ወደ ኢትዮጵያ ለመቀየር 8 ዓመት ወይንም 7 ዓመት መቀነስ ነው። 1995 ማለት 1987 ነው በኢትዮጵያ። National Development Plan during Imperial Period በኢምፔሪያል በንጉሳዊ አገዛዝ ጊዜ የነበረው የሀገር እድገት እቅድ ምን ይመስላል? ከ1950 እስከ 1974 ባለው When the occupation of Ethiopia ended in 1941, the Italians left behind a country whose economic structure was much as it had been for centuries. ያው በ1941 ጣሊያን ለቆ ወጣ። ከ1936 እስከ 41 ድረስ ለአምስት ዓመት ኢትዮጵያን ለመቆጣጠር ሞክሮ ነበር ጣሊያን። ሁለተኛ ዙር ነው ይሄ። የመጀመሪያው የአጼ ሚኒሊክ ጊዜ አይደለም። በአጼ ሚኒሊክ በ1896 ተሸንፎ እንደሄደ እናቃለን ጣሊያን። ደጋሚ ያንንም ቁጭት ለመወጣት በ1941 እስከ 1941 ከ36 ጀምሮ ለመቆጣጠር ሞክሮ ነበር። ትቶ ከሄደ በኋላ ጣሊያን ኢትዮጵያን ትቶ ሄደው የኢትዮጵያ ኢኮኖሚ ምን ይመስላል ከተባለ ድሮም እንደነበረው ለብዙ ክፍለ ዘመናት እንደነበረው ነው ትቶ ሄደው። Also there had been some improvements in communications, particularly in the area of road building and attempts had been made to establish a few small industries and to introduce commercial farming. ምንም እንኳን የተወሰኑ ማሻሻያዎች ተደርገዋል በጣሊያን መንግስት አማካኝነት። ከጣሊያን መንግስት ተወከደ በኋላ ኮሙኒኬሽኑ አሪፍ ነበር። የመንገድ ግንባታው ጥሩ ነበር። አንዳንድ አነስተኛ ኢንዱስትሪዎች ተጀምረው ነበር። የንግድ የሆኑ እርሻዎች እነዚህ ተጀምረው ነበር። During the late 1940s and the 1950s much of the economy remained unchanged. በ1940ዎቹ 50ዎቹ መሃል በሚታይበት ጊዜ አብዛኛው ኢኮኖሚ አልተቀየረም ነበር። The government focused its development efforts on expansion of the bureaucratic structure and ancillary services. በጊዜው የነበረው መንግስት ትኩረቱን ያደረገው የሲቪል አስተዳደር አወቃቀር ላይ ነበር ትኩረት አድርጎ ሲሰራ የነበረው። By the early 1950s, Emperor Haile Selassie the First had renewed calls for transition from a subsistence economy to an agro-industrial economy. እና በ1950 ነው አጼ ኃይለ ሥላሴ የኢትዮጵያን ኢኮኖሚ ራስን ከመደገፍ አልፎ ወደ አግሮ-ኢንዱስትሪ ኢኮኖሚ እንዲሸጋገር ጥሪ ያቀረቡት ማለት ነው። A key element of the Emperor's new economic policy was the adoption of centrally administered development plans. እና ዋናው ኤለመንት የአጼው የኢኮኖሚክ ፖሊሲ ምንድነው? በሴንትራል መንግስት የሚተዳደር የእድገት እቅዶችን ነው አዶፕት ያደረገው ወይንም ያጸደቀው። Between 1945 and 1957, several technical missions, including one each from the United States, the Food and Agriculture Organization of the United Nations, FAO, and former Yugoslavia, prepared a series of development plans. እና የተለያዩ እቅዶች መጥተው ነበር ከዩናይትድ ስቴትስ እንዲሁም ከዩናይትድ ኔሽን FAO። FAO ማለት የምግብና የግብርና ተቋም ነው organization ነው። እንዲሁም ደግሞ ከድሮ ዩጎስላቪያ ከመትባል ሀገር የተለያዩ የእድገት እቅዶች መጥተው ነበር። However, these plans failed to achieve any meaningful results. ነገር ግን እነዚህ እቅዶች
ውጤት ያለውን ውጤት ማስመዝገብ አልቻሉም ወይንም ትርጉም ያለውን ውጤት ሊሰጡ አልቻሉም ለሀገሪቷ largely because basic structural data were scarce and the government's administrative and technical capabilities were minimal ዋናው ምክንያቱ ምንድነው እነዚህ እግዶች ሊሰሩ ያልቻሉበት ምክንያት አንደኛ የመረጃ እጥረት ነው ሁለተኛ የመንግስት አስተዳደሩ ያንን ወደ መሬት የማወረድ ወይንም መቀዱን የመተግበር አቅሙ ያነሰ መሆኑ ነው In 1954-55, the government created the National Economic Council, which helped to prepare Ethiopia's 3-5-year development plans. በ1954-55 መንግስት ያዘጋጀው ሀገራዊ የሆነ የኢኮኖሚ ካውንስል ነው ያዘጋጀው እና ይሄም የኢትዮጵያን የእድገት ፕላኖች በ3-5 ዓመታት ነው የከፈለው። The first 5-year plan, የመጀመሪያዎቹ 5 ዓመታት ፕላን ከ1957 እስከ 1961 ባሉ 5 ዓመታት የሚተገበር ሲሆን main objectiveዎቹ የዚህ ዋና አላማው የዚህ ፕላን development of strong infrastructure ጠንካራ የሆነ የኢንፍራስትራክቸር እድገት particularly በትራንስፖርቴሽን በተለይ በትራንስፖርቴሽን በconstruction and communication በግንኙነት to link isolated regions ይሄም ለምንድነው ተለያይተው ያሉ ክልሎችን ለማገናኘት እንዲቻል የግድ መንገድ ያስፈልጋል ትራንስፖርቴሽን ኮሙኒኬሽን ግንኙነት ያስፈልጋል እና ለማገናኘት ነው አላማው ሌላው አላማ establishment of a cadre of skilled and semi-skilled personnel to work in processing industries to help reduce Ethiopia's dependence on imports ኢትዮጵያ ከውጭ በሚገቡ ነገሮች ብቻ ዲፔንደንት እንዳትሆን ሀገር ውስጥ ያሉ ኢንዱስትሪዎችን የሚያፋጥኑ ኢንዱስትሪዎችን አንዳቸውን ከሌላው ጋር እንዲገናኙ የሚያደርጉ ካድሪዎችን ማዋቀር ነበር የተማሩ ወይንም ክህሎት ያላቸውን ካድሪ የመንግስት የፖለቲካ ሰራተኞችን ኤስታብሊሽ ማድረግ ነበር ሌላው acceleration of agricultural development by promoting commercial agricultural ventures የግብርና እድገት እንዲመጣ ማድረግ የንግድ ግብርናዎችን በማስተዋወቅ ያ ማለት ከግብርና የሚወጣው ለንግድ እንዲሆን ለcommercial purpose እንዲሆን በማድረግ during the plan period the gross national product increased at a 3.2% annual rate በዚህ በእቅዱ በተደረገበት ጊዜ የሀገሪቷ ግሮስ ናሽናል ፕሮዳክት ወይንም ሀገሪቷ ውስጥ የሚመረቱ ምርቶች ብዛት በ3.2% ጨምሮ ነበር በአመት የሚመረተው ማለት ነውና as opposed to project figure of 3.7% and growth in economic sectors such as agriculture manufacturing and mining failed to meet the national plan's targets ነገር ግን በሌሎች በኩል የነበሩ በግብርናው እንዲሁም በማምረት በማኑፋክቸሪንግ እንዲሁም በቁፋሮ በማይኒንግ የነበሩ እቅዶች የታሰበላቸው ነገር ጎል ሳይመቱ ቀርተዋል የታሰበላቸውን ታርጌት ሳይደርሱ ቀርተዋል on the other hand exports increased at 3.5% annual rate በሌላ በኩል ደግሞ ወደ ውጭ ገበያ ማቅረብ ድሮ ከነበረው በ3.5% በአመት ጨምሯል whereas imports grew at a report at rate of 6.4% per annum ነገር ግን import ደግሞ በ6.4% ነው ያደገው እና ከኤክስፖርቱ ይልቅ አሁንም importው እየበዛ ነው ወደ ሀገር ውስጥ የሚገባው thus failing to correct the negative balance of trade that had existed since 1951 ከ1951 ጀምሮ ያለውን ኔጌቲቭ ባላንስ እንግዲህ ኔጌቲቭ ባላንስ ነው ከምናስወጣው የምናስገባው ከበዛ ባላንሱን አልጠበቀ ያንን ኔጌቲቭ ባላንስ ማስተካከል አልተቻለም the first 5 year development plan promoted improved production of cash crops በመጀመሪያው 5 አመቶች የተደረገው ምንድነው የካሽ ክሮፕ ማለት ለገንዘብ የሚሆኑ እህሎችን ማምረት ማለት ነውና ለገንዘብ የሚውሉ እህሎችን
ማምረት ተችሏል በተሻሻለ መልኩ ካሽ ክሮፕ ሲባል እንዴት አይነት እንደ ኮፊ ቡና ለገንዘብ የሚሸጡ ኮፊ which accounted for 70% of foreign exchange earnings የሀገሪቷን 70% የሚሆነውን የውጭ ምንዛሪ የሚያስገኝ ቡና እንደ ቡና ያሉ ካሽ ክሮፖች በመጀመሪያው 5 አመት ተደርገዋል። The second 5-year plan ሁለተኛው የአምስት አመት እቅድ ከ1962 እስከ 1967 ነው። Similarly, the second 5-year development plan continued to prioritize industrial development. በተመሳሳይም ይሄ የሁለተኛው አምስት አመት እቅድም የኢንዱስትሪ እድገትን ነው ዋና ትኩረቱ አድርጎ priority አድርጎ የሰራው። Large scale commercial farms for production of cotton, coffee and sugar were promoted as a source of income. እና ከፍተኛ መጠን ያለው የንግድ ፋርሞች ወይንም እርሻዎች ምንን የሚያመርቱ እንደ ጥጥ፣ እንደ ቡና፣ እንደ ስኳር እነዚህ የዋነኛ የገቢ ምንጭ ተደርገው ተይዘዋል። እና over small scale subsistence farms which accounted for about 80% of cereal production. በስሞል ስኬል ሰብሲስተንስ የሆኑ ፋርሞች ደግሞ አሉ። ሰብሲስተንስ ይባል እዛው አነስተኛ የሆኑ እርሻዎች እነሱ ደግሞ 80% የሚሆነውን የእህል ምርት ነው የሚይዙት። ከነሱ ይልቅ እዚህ ጋር የተጠቀሱት እነ ኮፊ፣ እነ ኮተን፣ እነ ሹገር ከኮመርሻል ፋርም የሚገኙት የገቢ ምንጭ ነበሩ። The second plan objectives were አላማዎቹ ምንድናቸው? ወይንም ኦብጀክቲቭዎቹ የሁለተኛ plan to change Ethiopia's predominantly agricultural economy to an agro-industrial one. የኢትዮጵያን የግብርና ኢኮኖሚ በዋናነት ግብርና የነበረውን ወደ አግሮ-ኢንዱስትሪ ወደ ኢንዱስትሪ መር ግብርና ወይንም ግብርናውም ኢንዱስትሪውም የተቀላቀለ እንዲሆን የታሰበ ነው። ሌላው አላማ diversification of production የምርት ብዝሃነት የተለያዩ ነገሮችን ማምረት ማለት ነው። አንድ አይነት ነገር ሳይሆን የተለያዩ ነገሮች እንዲመረቱ። introduction of modern processing methods ዘመናዊ የሆኑ የማምረቻ ዘዴዎችን ማስተዋወቅ። and expansion of the economy's productive capacity to increase the country's growth rate የኢኮኖሚውን የማምረት ካፓሲቲ ለማሳደግ ለመጨመር የሀገሪቷ እድገት እንዲጨምር የእድገት ፍጥነት እንዲጨምር። The third 5-year plan የሶስተኛው የአምስት አመት እቅድ ከ1968 እስከ 1973 The third 5-year development plan shifted its focus to the development of the agricultural sector in order to address the rising problem of food shortages in Ethiopia. ይሄ ሶስተኛው እቅድ ትኩረቱን ያደረገው የግብርናው ሴክተር እንዲያድግ ማስቻል ላይ ነበር። ምክንያቱም እየተከሰተ የነበረው በጊዜው የምግብ እጥረትን በኢትዮጵያ ያለውን አድሬስ ለማድረግ ያንን ችግር ለመቅረፍ። The integrated rural development project was also established to address rural development challenges and expand the agricultural commercial market. እና የተቀናጀ የገጠር እድገት ፕሮጀክትም የገጠር እድገትን ላይ ያሉ ችግሮችን ወይንም ፈተናዎችን አድሬስ ለማድረግ እየሰራ የነበረ እንዲሁም የግብርና ለንግድ የሚሆን ግብርና ማርኬት ሲስተምን ለማስፋፋት የታቀደ ነው። it predominantly focused on improving the distribution of agricultural inputs በዋናነት ትኩረት ያደረገው የግብርና ግብአቶችን አቅርቦትን ወይንም አሰራጫጨትን ማሻሻል ላይ ነው። ምን አይነት ግብአቶች such as fertilizers እንደ ማዳበሪያዎች and seeds እንደ ዘር የኮመርሻል ፋርመሮች ወይንም የንግድ ገበሬዎች የሚጠቀሙትን አሰራጫጨቱን ማስፋት ነበር ማሻሻል ነበር። and expanding rural health services የገጠር የጤና አገልግሎቶችንም ማስፋት ትኩረት አድርጎ የሰራበት ነው። nonetheless the monarchy continued to envision the development of
the non-agricultural sector as the main driver of economic development. ነገር ግን ንጉሰ ነገስቱ ወይንም ንጉሳዊ አገዛዙ ከነናግሪካልቸራል የሆነውን ሴክተር ወይንም ከግብርና ውጪ የሆነውን ሴክተር እንደ ዋና የኢኮኖሚ እድገት አድርጎ እየሰራ የነበረበት ጊዜም ነበር። The third plan's objective የሶስተኛው እቅድ አላማዎች ምንድናቸው? Raising manufacturing and agro-industrial performance. ማኑፋክቸሪንግን ማሳደግ ወይንም ምርታማን ማምረትን ማኑፋክቸርን ማሳደግ አግሮ ኢንዱስትሪውን የአግሮ ኢንዱስትሪውን ፐርፎርማንስ ማሳደግ ነው። ኤክስፓንሽን ኦፍ ኤዱኬሽናል ኦፖርቹኒቲስ የትምህርት እድልን ማስፋፋት ኢምፕሩቭመንት ኢን ፒዛንት አግሪካልቸር የገበሬዎች ግብርናን ማሻሻል ላይ ትኩረት ያደረገ ነው። The second 5-year plan and the third 5-year plan anticipated that the economy would grow at an annual rate of 4.3% and 6% respectively. በሁለተኛው የአምስት ዓመት እቅድ ኢኮኖሚው በ4.3% አድጓል፣ በሶስተኛው ደግሞ በ6% አድጓል። But the planning commission never assessed the performance of these two plans. ነገር ግን እቅዱን የሚያወጣው ኮሚሽን የእቅዶቹን አፈጻጸም አልገመገመም ነበር። Largely because a shortage of qualified personnel. በዋናነት ምንድነው? ያንን መገምገም የሚችል qualified የሆነ ያንን ያሟላ ሰው አለመኖሩ፣ የተማረ ሰው አለመኖሩ፣ ያንን ለመገምገም የሚችል ሰው አለመኖሩ። However, according to data from the Central Statistics Authority, from 1962 to 1973 the economy achieved sustained economic growth. ነገر ግን ከሴንትራል ስታቲስቲካል አውቶሪቲ በተወሰደ መረጃ መሰረት ከ1960 እስከ 1973 ባለው ጊዜ ኢኮኖሚው እንዳደገ የሚያሳዩ መረጃዎች አሉ። Between 1960 and 70, for example, Ethiopia enjoyed an annual growth rate of 4%. ከ1960 እስከ 70 ባለው ኢትዮጵያ አመታዊ እድገት በየአመቱ 4% ያደገች ነበር። በግሮስ ዶማስቲክ ፕሮዳክት ወይንም አገሩስ በሚመረቱ ምርቶች ግሮስ በሆኑ ዶማስቲክ ፕሮዳክቶች። The manufacturing sector's growth rate more than doubled from 1.9% in 1962 4.4% in 1973. የአምራች ሴክተሩ እድገት ከደብል በላይ ነው ያደገው ወይንም ከእጥፍ በላይ ነው። 1.6% የነበረው በ1960 ወደ 4.4% በ1973 ያደገው ማለት ነው። And the growth rate for the wholesale, retail, trade, transportation and communication sectors increased from 9.3% to 15.6% እንዲሁም ሌሎች እድገቶችም ከንግድ ጋር ከትራንስፖርቴሽን ከኮሙኒኬሽን ጋር ተያይዞ ያሉት እድገቶች ከ9.3% እስከ 15.6% የሚጠጋ እድገት አስመዝግበዋል። By the early 1970s, Ethiopia's economy not only had started to grow, but also had begun to diversify into areas such as manufacturing and services. እና በ1970ዎቹ መጀመሪያ የኢትዮጵያ ኢኮኖሚ ማደግ ብቻ ሳይሆን ወደ ተለያዩ አይነቶች ዳይቨርሲፋይ መሆን የጀመረበት ወይንም የተለያዩ ብዝሃ አይነት ነገሮች የታዩበት ነው። በአምራችነትም በተለያዩ አገልግሎቶችም። However, these changes failed to improve the lives of most Ethiopians. ነገር ግን እነዚህ ለውጦች የአብዛኞቹ የኢትዮጵያን ሰዎች ህይወት መቀየር አልቻሉም ነበር። This failure could be attributed to the feudal land tenure system that deprived millions of rural peasants of the right to appropriate land and other resources. ይሄም የብዙ ኢትዮጵያውያንን ህይወት ሊቀየር ያልቻለበት ምክንያት ሊሆን የሚችለው የነበረው የመሬት አያያዝ የጪሰኛ የባላባት እንዲሁም የጪሰኛ የሆነ አሰራር
ያም ብዙ ሚሊየን የሆኑ የሩራል ወይንም የገጠር ገበሬዎችን መብት የነፈገ የነበረ አሰራር ነው እና a combination of public dissatisfaction, food shortage and the rise of a military government led to the overthrow of the monarchy in 1974. እና እነዚህ ሁሉ ተደማምረው የህዝቡ አለመርካት እንዲሁም የምግብ እጥረት ከዛም ጋር ደግሞ የወታደራዊ መንግስት መጀመር ወይንም መነሳት ይሄ ሞናርኪ ወይንም ንጉሳዊ አገዛዝ በ1974 እንዲወድቅ ያደረገው ነው። National Development Plan under the Socialist Period 1974 to 1991 በሶሻሊስት በሆነው አገዛዝ ጊዜ የነበረው የሀገር እቅድ ሀገራዊ እቅድ የእድገት እቅድ ምን ይመስላል? 1974 እስከ 1991 ባለው ጊዜ ውስጥ እና the 1974 revolution by the Dirk resulted in the establishment of a socialist state which aimed at the nationalization and restructuring of the Ethiopian economy. በ1974 የተደረገው አብዮት ወታደራዊ ሆነ የደርግ መንግስት እንዲቆጣጠር ያደረገ ነው። ሶሻሊስት የሆነ ስቴት ነው ወይንም ሀገር ነው የገነባውና ይሄም ደግሞ ነገሮችን ናሽናላይዝ የማድረግ ሀገራዊ የማድረግና ኢትዮጵያን ኢኮኖሚ ሪስትራክቸር ድጋሚ በማዋቀር ነው ስራውን የጀመረው። ዘ ደርግ ቼንጅድ ዘ ፕሪቪየስ ናሽናል ዴቨሎፕመንት ስትራቴጂ መጀመሪያ የነበረውን የሀገር እቅድ ስትራቴጂ ቀይሮ ነው የመጣው ደርግ። ፕሌሲንግ ዘ ኤምፋሲስ ኦን ሴንትራሊ ፕላንድ ኢኮኖሚ ትኩረቱን የሚያደርገው ሴንትራሊ የታቀደ ኢኮኖሚ ወይንም በሴንትራል የሚመራ ኢኮኖሚ ነው ያደረገው። ኢንዱስትሪ ሌድ ዴቨሎፕመንት ዋዝ ዲፕሎይድ አስ ዘ ሜን ዴቨሎፕመንት ስትራቴጂ ዋና የእድገት እቅድ ተደርጎ የተያዘው ኢንዱስትሪ መር እድገት ነው የተያዘው። ሩራል ላንድ ኤንድ አዘር ፕሮዳክቲቭ አሴትስ ዌር ናሽናላይዝድ የገጠር መሬት እንዲሁም ሌሎች ንብረቶች ናሽናላይዝ ተደረጉ የመንግስት ተደረጉ ወይንም ሀገራዊ ተደረጉ። ኤንድ ላንድ ዋዝ ዲስትሪቢዩትድ አመንግ ፋርመርስ መሬት ለአራሹ ተብሎ መሬት ለሚሰራበት ለሚያርስ ሰው ለገበሬ ተሰራጨ ማለት ነው። commercial farmers were put under government control የንግድ እርሻዎች በመንግስት ቁጥጥር ስር ዋሉ። and land tenancy was abolished የመሬት ጭሰኛነት የሚባሉ አሰራር ተወገደ። furthermore private commercial laborers and commercial farming were marginalized and large collectivization programs were promoted through resettlement and villagization programs እና ሰፋፊ የሆኑ የንግድ እርሻዎች እንዲሁም ለንግድ የሚሰሩ private laborers ወይንም የሰው ኃይል በስፋት መታየት ጀመረ። እንዲሁም ደግሞ ሰዎችን በተለያዩ ቦታዎች ላይ ማስፈር ለስራ እንዲሁም ለኑሮ ወደ ተለያዩ ቦታዎች እየወሰዱ ሪሴትል ማድረግ የማስፈር የሰፈራ ፕሮግራሞች ተጀመሩ። ዘ ሚሊተሪ ገቨርንመንት ሜንቴንድ አን ኦቨርቫሉድ ካረንሲ ኤንድ ኢምፕሊመንትድ ማርኬቲንግ ኤንድ ፕራይሲንግ ፖሊሲስ እና ከመጠን በላይ የሆነ የዋጋ ንረትን ተቆጣጠረ። ይሄ የወታደራዊ መንግስቱ እና የፕራይሲንግ ፖሊሲዎችን አወጣ የተለያዩ የገበያ እንዲሁም የዋጋ ፖሊሲዎችን። In addition, the government established the Agricultural Marketing Corporation to set pricing systems. Agricultural Marketing Corporation የሚባል የግብርና እንዲሁም የገበያ ኮርፖሬሽን ምን ለማድረግ የፕራይሲንግ ሲስተሞችን የዋጋ ተመኖችን የሚያወጣ ሴት የሚያደርግ ኤስታብሊሽ ተደረገ። for agricultural goods and set quotas for grain production which were significantly lower than market prices. economic planning and development in the post revolution period had four distinct phases እና የኢኮኖሚ እድገቱ ከአብዮቱ በኋላ ያሉት ማለት ነው አራት ፌዞች
ነበሩት። አንደኛው ፌዝ ከ1974 እስከ 1978 ባለው During this period there was little economic growth. በዚህ ጊዜ ያነሰ የኢኮኖሚ እድገት ነበር የተመዘገበው። Instead, the government nationalization measures and the highly unstable political climate caused economic dislocation in sectors such as agriculture and manufacturing. እና በጊዜው የነበረው የመንግስት ናሽናላይዝ የማድረግ ስራ ነገሮችን ናሽናላይዝ የማድረግ እርምጃ እየተወሰደ የነበረው እርምጃ እንዲሁም ደግሞ የፖለቲካው አለመረጋጋት ኢኮኖሚውን ዲስሎኬት አድርጎታል እና በግብርናው በማኑፋክቸሪንጉ ብዙም እድገት እንዳይመዘገብ አድርጎታል። አዲሽናሊ ዘ ሚሊተሪ በጀት ኮንሱምድ ኤ ሰብስታንሻል ፖርሽን ኦፍ ዘ ኔሽንስ ሪሶርስስ። በተጨማሪም ደግሞ የወታደራዊ በጀቱ ለወታደር ወይንም ለጦር ሰራዊት የሚደረገው በጀት የሀገሪቷን ከፍተኛ ኢኮኖሚ የያዘ ነበር። As a result of these problems, gross domestic product increased at only an average annual rate of 0.4%. በእነዚህ ችግሮች ምክንያት በእነዚህ ዓመታት የሀገሪቷ ውስጥ gross domestic product ወይንም የማምረት አቅም በ0.4% ብቻ ነበር በአመት ሲያድግ የነበረው። ሁለተኛው ፌዝ ከ1978 እስከ 1980 ባለው ነው። During this period the economy began to recover as the government consolidated power and implemented institutional reforms. በዚህ ጊዜ ኢኮኖሚው ማገገም የጀመረበት ጊዜ ነው። ምክንያቱም መንግስቱ ኃይልን ስለያዘ ወይንም ስልጣንን ስለተቆጣጠረ የተለያዩ ኢንስቲትዩሽናል ተቋማዊ ሪፎርሞችን ማሻሻያዎችን በመተግበሩ ምክንያት The government's new development through cooperation campaign commonly referred to as ዘመቻ also contributed the economy's improvement. የመንግስት የእድገት በህብረት የሚል ዘመቻ ተጀምሮ ነበር እና ያ ዘመቻ ኢኮኖሚውን ማሻሻል ችሏል እድገት በህብረት። Consequently, gross domestic product grew at an average annual rate of 5.7%. የአገራዊ ዶሜስቲክ ፕሮዳክት ወይንም አገር ውስጥ የሚመረቱ ምርቶች በ5.7% በአመት እያደገ ነበር። Benefiting from good weather, agricultural production increased at an average annual rate of 3.6%. የነበረውም የአየር ሁኔታ አሪፍ ስለሆነ የግብርና ምርቶችም በ3.6% በአማካይ አድጓል። And manufacturing increased at an average of annual rate of 18.9%. አምራችነት ደግሞ በ18.9% በከፍተኛ ሁኔታ ነበር ያደገው። ከ1980 እስከ 85 ያለው ሶስተኛው ፌዝ the third phase ደግሞ various annual development campaign programs were implemented during this period. በዚህ ጊዜ የተለያዩ የእድገት ዘመቻዎች ተደርገዋል። But still the economy experienced a setback as gross domestic product declined. ነገር ግን በዚህ ጊዜ ሲታይ ኢኮኖሚው የወረደበት ጊዜ ነው ወደ ኋላ። ምክንያቱም gross domestic product declined ስላደረገ ስላነሰ። Manufacturing took a downturn. አምራችነትም መቀነስ ጀመረ። And agriculture reached a crisis stage. ግብርና ደግሞ በቃ ቀውስ ውስጥ የገባበት ነበር። This happened due to four reasons. እነዚህ የሆኑት ለምንድን ነው? በአራት ምክንያቶች ነው። አንደኛ widespread drought all over the country. ሀገሪቷ ሙሉ በሙሉ የተቆጣጠረ ድርቅ ነበር። ሌላው manufacturing sector stagnated as agricultural inputs declined. አምራችነት ቀነሰ ምክንያቱም የግብርና ግብአቶች ከግብርና የሚመጡ ነገሮች ስለቀነሱ። አምራችነት የሚኖረው ኢንፑት ሲኖር ነው። ኢንፑት ቀነሰ። lack of foreign exchange and declining investment. የውጭ ከውጭ አገር ጋር ያለ ግንኙነት ቀነሰ። ኤክስፖርት የሚደረግ ነገር ቀነሰ። ይሄ ደግሞ ኢንቨስትመንት እንዲወርድ አደረገ። high rising defense expenditure በመከላከያ ላይ
ትኩረት ተደርጎ እዛ ላይ ከፍተኛ ደሞዝ ጭማሪ ምናምን ተደረገ ማለት ነው። በዲፌንስ ለዲፌንስ ኤክስፔንድ የሚሆነው በዛ። አራተኛው ፌስ ከ1985 እስከ 1990 ነው። The government prepared a 10-year perspective plan for the period 1994 to 1994. ከ1984 እስከ 1994 ላለው የአስር ዓመት እቅድ ነው መንግስት ያዘጋጀው። which aimed at the development of agriculture. ትኩረት ያደረገው ግብርናው እንዲያድግ፣ enhancement of export. ኤክስፖርት የሚደረግ ነገር እንዲሻሻል፣ ወደ ውጪ ኤክስፖርት እንዲሻሻል፣ improvement in the quality of livestock. እንዲሁም ደግሞ የከብቶችን የማምረት ኳሊቲ ጥራቱን በጨመረ መልኩ የከብት እርባታውንም ከፍ ለማድረግ ወይንም የእንስሳ እርባታ። To achieve this strategies of cooperativization and establishment of state farmers etc were adopted. ይሄንን ለማሳካት ደግሞ የህብረት ወይንም ኮርፖሬሽን ኮኦፕሬቲቭ ማድረግ እንዲሁም የተለያዩ ፋርሞች ስቴት ፋርሞች ኤስታብሊሽ ተደረጉ። ይሄንን እቅድ ለማሳካት as a result the agricultural decline was reversed and manufacturing sector also grew. በዚህ ምክንያት የቀነሰው ግብርና ሪቨርስ ሆነ፣ ድጋሚ መጨመር ጀመረ፣ አምራችነትም አደገ። gross domestic product increased at an average annual rate of 5%. gross domestic product በ5% በአመት አደገ በአማካይ። however the lingering effects of the 1984 and 85 droughts undercut these achievements and contributed to the economy's overall stagnation during this period. ነገር ግን በ1984-85 የነበረው ድርቅ በኢትዮጵያ የ77ቱ ድርቅ የሚባለው ማለት ነው እና ከፍተኛ ድርቅ ነበር። ያ የበዛ ድርቅ ምክንያት የመጣው ውድመት አሁንም ኢኮኖሚውን በደንብ እንዳያድግ ከለከለ ማለት ነው። ምንም እንኳን የተሻለ ነገር መስራት ቢሞከርም